ተማሪዎች እንግዲህ ያለፈው ቪዲዮ ላይ ቅድም እንደተመለከታችሁት ይሄንን ኤክስፕሬሽን ወይም መግለጫ ይሄንን ኤክስፕሬሽን በተለያዩ ያላደለ ቃሎች በእንግሊዘኛ ቃሎች እንዴት አድርገን እያንዳንዱን ክፍሎች እንዴት አድርገን እንደምንሰይማቸው ተነጋግረን ነበረ። አሁን ደግሞ ወደዚህ ምሳሌ ነው የምንመጣው። ይሄ ምሳሌ ሌላ ኤክስፕሬሽን ነው። ለምን ኤክስፕሬሽናል ነው? እዚህ ጋር መጨረሻ ላይ እኩል ይሆናል የሚል ምልክት ስለሌለው ነው ኤክስፕሬሽን የተባለው፣ ወይም መግለጫ ነው በአማርኛ የሚባለው አልጀብራዊ መግለጫ። እና እንስስቲ ይህንን ምሳሌ ይህንን ኤክስፕሬሽን በተለያዩ የእንግሊዘኛ የሂሳብ ቃሎች እያንዳንዱን ክፍል እንሰይመው። ለምሳሌ ይሄ ስንት ተርሞች አሉት? ይሄ ኤክስፕሬሽን ስንት ተርሞች አሉት ትላላችሁ። እንግዲህ በተርሞች እንግዲህ በመደመር ወይም በመቀነስ መካከል ያሉትን ነው ተርሞች የምንላቸው። ስለዚህ እዚህ ጋር ስንት ተርሞች አሉን? እዚህ ጋር ሶስት ሲባዛ በኤክስ ይሄ አንድ ተርም ነው። ኤክስ ሲባዛ በዋይ አንድ ተርም ነው። ዋይ ሲባዛ በዜድ ዜድ ናት። ዜድን እንደዚህ ነው የምጽፈው። ይሄም ደግሞ ሌላ ተርም ነው። ስለዚህ ስንት ተርሞች አሉ ማለት ነው እዚህ ላይ? አንድ፣ ሁለት፣ ሶስት። ሶስት ተርሞች አሉ ማለት ነው። አሁን የነዚህ ተርሞች ደግሞ ስንት ፋክተሮች እንዳሏቸው ማየት እንችላለን። እንግዲህ ይሄ ተርም ያው በማባዛት ነው የተያያዘው። ስለዚህ ስንት ፋክተሮች አሉት? ሶስት እና ኤክስ፣ ሁለት ፋክተሮች አሉት ማለት ነው። ሶስት እና ኤክስ የዚህ ተርም የዚህ በጠቅላላ ያለው ማለት ነው። የዚህ ተርም ፋክተሮች ሶስት እና ኤክስ ናቸው። ፋክተር እንበፊት እንዳየነው ፋክተሮች ወይም ፋክተርስ ማለት አብዢዎች እንደማለት ነው። አብዢዎች እንደማለት ነው። ስለዚህ እዚህ ጋ አንድ አብዢ፣ እዚህ ጋ ሁለት አብዢ፣ ወይም እዚህ ጋ አንድ ፋክተር፣ ሁለት ፋክተር፣ ሁለት ፋክተሮች አሉት ማለት ነው ይሄ ተርም። ይሄኛው ተርም ደግሞ ኤክስ እና ዋይ ሁለት ፋክተሮች አሉት ማለት ነው። ይሄኛው ተርም አንድ ላይ እነዚህ አንድ ተርም ናቸው። ከዛ ይሄ ተርም ደግሞ ኤክስ እና ዋይ ሁለት ፋክተሮች አሉት። ይሄኛውም እንዲሁ ሁለት ፋክተሮች ዋይ እና ዜድ ፋክተሮቹ ናቸው። የማን ፋክተር? የዚህ ፋክተሮች ናቸው ማለት ነው። ስለዚህ እያንዳንዱ ተርም እዚህ ጋር ሶስት ተርሞች አሉ፣ አንድ፣ ሁለት፣ ሶስት። እያንዳንዱ ተርም ሁለት ሁለት ፋክተሮች አሉ ማለት ነው። እዚህ ጋር ሶስት እና ኤክስ፣ እዚህ ጋር ኤክስ እና ዋይ፣ እዚህ ጋር እና ዋይ እና ዜድ፣ እነዚህ ፋክተሮች ናቸው ማለት ነው። ቫሪያብሎች ውስጥ የቶቹ ናቸው? ቫሪያብሎቹ ደግሞ እነዚህ ያልታወቁት ቁጥሮች ማለት ነው። ኤክስ፣ ኤክስ ዋይ፣ ዋይ ዜድ፣ እነዚህ ቫሪያብሎች ናቸው። ለምን? በፊደል መልክ ነው የተቀመጡት። ስለዚህ ቫሪያብሎች ናቸው ማለት ነው። አሁን ደግሞ ወደ ኮኤፊሽንት እንሄድ። ኮኤፊሽንት በአማርኛ መጣኝ ቁጥር ነው ብለናል። ኮኤፊሽንት ሁሌም ቢሆን ከአንድ ቫሪያብል አጠገብ ያለ መጣኝ ቁጥር ወይም እንትን ነው፣ ኮኤፊሽንት ነው። እዚህ ጋር ያለ ቁጥር አይደለም። ስለዚህ የዚህ ተርም ኮኤፊሽንት ምንድን ነው? የዚህ ተርም ኮኤፊሽንት ሶስት ነው አይደለ? እቺ ሶስት ኮኤፊሽንት ናት። የትኛዋ ኮኤፊሽንት? የዚህ ተርም ኮኤፊሽንት አይደለ? ሶስት ቁጥር ናት። አሁን የዚህኛውስ ኤክስ ዋይ የሚለው ተርም የዚህ ኮኤፊሽንትስ ምንድን ነው? እንግዲህ እዚህ ጋር ቁጥር የለም። ቁጥር ስላልተጻፈ ምናልባት እንዴ ይህ ምንድን ነው ኮኤፊሽንቱ? ኮኤፊሽንት የለውም እንዴ ብላችሁ ልታስቡ ትችላላችሁ። ያው ይሄ አነጋጋሪ የሆነ ሀሳብ ነው። ምክንያቱም እዚች ጋር አንድ ቁጥር ልትቀመጥ ትችላለች አይደለ? እዚች ጋር አንድ ቁጥር ብናደርግስ? እዚህ ጋርም አንድ ቁጥር። ምክንያቱም እዚች ጋር አንድ ቁጥር ብንጽፍ፣ እቺ አንድ በቀይ የጻፍኳት አንድ ቁጥር መሆኗ ነው። ይቅርታ፣ አጻጻፌ አያምርም። እቺ አንድ ቁጥር አንድ ሲባዛ በኤክስ ሲባዛ በዋይ
አንድ እዚች ጋር ስለጻፈን ምንም ለውጥ አያታመጣም አይደለ? ስለዚህ ኮኤፊሽንቷ አንድ ቁጥር ኮኤፊሽንቷ ናት ልትሉ ትችላላችሁ። ምክንያቱም ከቫሪያብሎች አጠገብ የተቀመጠች ቁጥር ስለሆነች ማለት ነው። እቺ አንድ ቁጥር እዚህ ጋርም አንድ ቁጥር ብንጽፍ ምንም አይነት ለውጥ አያመጣም። ለምን? አንድ ሲባዛ በማንኛውም ቁጥር የዛው ቁጥር ነው፣ ውጤቱ ያው ቁጥር ነው። ስለዚህ እዚች ጋር አንድ ብንጽፍ ይዚ ከቫሪያብሎቹ አጠገብ ስለተቀመጠች እቺኛዋ ኮኤፊሽንት ናት ብላችሁ ልታስቡ ትችላላችሁ። አነጋጋሪም ቢሆን ልክ ናችሁ። ሌላ ጥያቄ ደግሞ ልጠይቃችሁ። የዚህ ኤክስፕሬሽን ኮንስታንት ቁጥር ምንድን ነው? ኮንስታንት እንግዲህ እዚህ ላይ እንደምታዩት እዚህ ጋር ቫሪያብል አለ፣ እዚች ጋር ቫሪያብል አለች አይደለ? ቫሪያብሎች አሉ እያንዳንዱ ተርም ላይ። እዚህ ሁለተኛው ምሳሌ ወይም ሁለተኛው ኤክስፕሬሽን ላይ እያንዳንዱ ተርም ላይ ቫሪያብሎች አሉ። ስለዚህ እዚህ ላይ ኮንስታንት የለንም ማለት ነው። እዚህ ጋር እንግዲህ የመጀመሪያው ላይ አራት ቁጥር ኮንስታንት ናት ብለናል። እዚህ ጋር ሁለት ሲባዛ በሶስት አንድ ላይ ስድስት ስለሚሆን ይሄኛውም ኮንስታንት ነው ብለናል። እንግዲህ ኮንስታንት ምንም አይነት ቫሪያብል ወይም ተለዋዋጭ ቁጥር የሌለው ተርም ነው። ስለዚህ እዚህ ላይ ምንም አይነት ሁሉም ተርም ላይ ቫሪያብል ስላለ ይሄኛው ኤክስፕሬሽን ምንም አይነት ኮንስታንት የለውም። ምሳሌያችንን እናያለን ማለት ነው። አሁን እንደምታዩት ይሄ ኤክስፕሬሽን ትንሽ ረዘም ያለ ነው፣ ትንሽ ደብለቅለቅ ያለ ነው፣ ከበድ ያለ ነው። እስቲ ይሄንን ደግሞ እያንዳንዱ ማለት ተርሞቹ የትኞቹ እንደሆኑ፣ ፋክተሮቹ የትኞቹ እንደሆኑ እና ኮኤፊሽንቶቹ የትኞቹ እንደሆኑ ለማየት እንሞክር። አሁን እንግዲህ እዚህ ጋር ስንት ተርሞች አሉ? ይሄ ኤክስፕሬሽን ላይ ስንት ተርሞች አሉ? እንደተባባልነው ያው በመደመር ወይም በመቀነስ መሀል መሀል ላይ ያሉት ናቸው ተርም የምንላቸው ተርምስ። ይሄ እንግዲህ አንድ ተርም ነው። ልክ ይችኛው መደመር የምትለዋ አይደለች? መደመር የምትለዋ ከሆነች ይሄኛው አንድ ተርም ነው፣ ይሄኛው ሌላ ተርም ነው፣ ይሄኛው ደግሞ ሶስተኛ ተርም ነው። ለምን? እዚህ ጋር እና እዚህ ጋር መደመሮች አሉ፣ መሀል መሀል ላይ ያሉት እነዚህ ማለቴ ነው። እነዚህ ደግሞ ተርሞች ናቸው። ስለዚህ ስንት ተርሞች አሉ? አንድ፣ ሁለት፣ ሶስት። በደንብ ልጻፍበት። ስንት ተርሞች አሉ? አንድ፣ ሁለት፣ ሶስት። ሶስት ተርሞች አሉ ማለት ነው። ከዛስ የነዚህ ተርሞች ፋክተሮች ምንድን ናቸው? አብዢዎች ማለት ነው። ፋክተሮቹ እነማን ናቸው? የመጀመሪያው ተርም ላይ ይህ እንግዲህ ተርም ነው ብለናል። የመጀመሪያው ተርም ላይ ስንት ፋክተሮች አሉ? አንድ፣ ሁለት፣ ሶስት ፋክተሮች አሉ። ወይምስ there are four factors። እዚኛው ላይስ? እችኛዋ የምትገርም ተርም ናት። ምክንያቱም ሁለት ፋክተሮች አሏት። እዚህ ጋር ይሄ አንድ ፋክተር ነው፣ ይሄኛው ሌላ ፋክተር ነው። ግን ለምን እቺ በጠቅላላ አንድ ተርም ስትሆን ሁለት ፋክተሮች አሏት? ከነዚህ ሁለት ፋክተሮች መሀል እችኛዋ ፋክተር ግን ራሷን የቻለች ኤክስፕሬሽን ናት አይደለ? ለምን? በመደመርና በመቀነስ የተያያዘች አንድ የሂሳብ ቃል ናት፣ የሂሳብ መግለጫ ናት። ስለዚህ እችኛዋ ራሷ አንድ ሚጢጢዬ ኤክስፕሬሽን ናት። ግን የዚህ ተርም አንድ ፋክተር ናት ማለት ነው። ኮኤፊሽንት አለን እዚህ ጋር። ኮኤፊሽንት እንግዲህ መጣኝ ቁጥር ነው ብለናል። ከቫሪያብል አጠገብ የሚገኝ ይህ እንግዲህ አንድ ቫሪያብል ነው። እነዚህ ሁላ ቫሪያብሎች ናቸው። ኮኤፊሽንት ማለት ከአንድ ቫሪያብል አጠገብ የሚገኝ ወይም አብዢው ማለት ነው። ከአንድ ቫሪያብል ጋር የሚባዛ ቁጥር ነው ብለናል። ስለዚህ እች ጋር አንድ ኮኤፊሽንት ትገኛለች። እቺም ኮኤፊሽንት አራት ቁጥር ናት ማለት ነው። ስለዚህ እችኛዋ አንድ የኮኤፊሽንት ናት ማለት ነው። ሌላ ኮኤፊሽንት የለንም፣ ምክንያቱም ሌሎቹ ሁላ ቫሪያብሎች ናቸው እንጂ ቁጥሮች አይደሉም። የግድ ኮኤፊሽንት ለመሆን ቁጥር የሚታወቅ ቁጥር መሆን ያስፈልጋል። ወደ ሌላ ምሳሌ እየሄድን ነው ማለት ነው። ሌላው ምሳሌያችን ምንድን ነው? ይሄኛው ረዘም ያለ አንድ ኤክስፕሬሽን ነው
አይደለ? ቺ አንድ ረዘም ያለች ኤክስፕሬሽን ናት። እንግዲህ አሁን እዚ ላይ ስንት ተርሞች እንዳሉ ለማወቅ እንሞክር። እንግዲህ በመደመር ወይም በመቀነስ መሃል መሃል ላይ ያሉት ናቸው ብለናል። ስለዚህ ማለት መሃል መሃል ላይ ያሉት ማለት የተያያዙት ማለት ነው። ስለዚህ እነዚህ ተርሞች ናቸው። እቺ ልክ ከመደመር ግራና ቀኝ ወይም ደግሞ ከመቀነስ ግራና ቀኝ ጎን ለጎን ያሉት ተርሞች ናቸው ማለት ነው። ገብቷችኋል ወይስ ትንሽ አወናበድኳችሁ? ማለቴ እዚህ ጋር መደመር አለች። በግራዋ በኩል ይሄ ተርም ይገኛል። በቀኛዋ በኩል ደግሞ እችኛዋ ተርም ትገኛለች። ስለዚህ እነዚህ ሁላ ተርሞች ናቸው ማለት ነው። ልክ ከመደመርና መቀነስ በስተቀኝ ወይም በስተግራ ያሉት ማለት ነው። ስለዚህ ስንት ተርሞች አሉ ማለት ነው እዚህ ኤክስፕሬሽን ላይ? እስቲ እንቁጠራቸው። ስንት ተርሞች አሉ? ይሄ አንድ ተርም ነው። ይሄ ሌላ ተርም ነው። ይሄ ሌላ ተርም ነው። ይችኛዋ ሌላ ተርም ናት። ስለዚህ 1 2 3 4 ተርሞች አሉ ይሄ ኤክስፕሬሽን ላይ። በጣም ጥሩ። እስቲ አሁን እነዚህ አሁን የቸከቸኩትን ላጥፋና 4 ተርሞች እንዳሉ አውቀናል። እሱ ላይ ምንም ችግር የለብንም አይደለ? ስለዚህ አሁን እያንዳንዱ ተርም ላይ ምን ምን ፋክተሮች አሉ ወይም ፋክተሮች ብለን የያዝናቸው የተማርናቸው ያው ፋክተርስ አብዢዎች ናቸው ብለናል። እያንዳንዱ ተርም እዚህ ጋር አንድ ተርም፣ እዚህ ጋር ሁለተኛ ተርም፣ ሶስተኛ ተርም፣ አራተኛ ተርም አለ። እነሱ ውስጣቸው አብዢዎች ወይም ፋክተሮች አሏቸው። ስለዚህ ይሄኛው ስንት ፋክተር አለው? የመጀመሪያው ተርም እንግዲህ ይሄ ያው ማካፈል ማለት ነው አይደለ? ይሄ አንድ ነገር ኦቨር ዋይ 3x over y ወይም 3x ሲካፈል ለy ማለት ነው። ስለዚህ ኤክስፕሬሽኑ ይሄ ተርም ፋክተሮቹ እነማን ናቸው? 3 አንድ ፋክተሩ ነው። x አንድ ፋክተሩ ነው እና 1 ሲካፈል ለy ሌላው ፋክተሩ ነው። ምክንያቱም እነዚህን ሁላ ብናባዛቸው 3 ሲባዛ በx ሲባዛ በ1 over y ወይም 1 ሲካፈል ለy ይሄንን ተርም ይሰጠናል። ስለዚህ እነዚህ ሁላ ፋክተሮች ናቸው ማለት ነው ወይም አብዢዎች ናቸው ማለት ነው። የዚህኛው የሁለተኛው ተርም ፋክተሮች ደግሞ 5 5 ቁጥር ሲባዛ በx squared ይሄ እንግዲህ ኤክስፖነንት ነው የሚባለው x squared ሲባዛ በy። ስለዚህ እነዚህ ይሄ ተርም ይሄ ሁለተኛው ተርም 3 ፋክተሮች አሉ፣ 5 x squared እና y። ይሄ ማለት x squared ማለት እቺኛው ትንሽ የቁጥር የታዘለቻለች አይደለ? x ናት እቺኛዋ። ከዛ x ላይ ወደ ላይ ሁለት የታዘለች ሁለት ቁጥር የታዘለቻለች። እቺ ማለት ምን ማለት እንደሆነች ታውቃላችሁ አይደለ? ይሄ ማለት 5 ሲባዛ በx ሲባዛ በx ሲባዛ በy ማለት ነው። ይሄ ማለት ምንድን ነው? እንደተመለከታችሁት አንድ ነገር እዚች ጋ ኤክስፖነንቷ ወይም እቺ የታዘለችዋ ቁጥር 2 ስትሆን ይሄ ትልቁ ቁጥር ወይም ቤዙ በራሱ እንደተባዛ ነው የሚነግረን። ስለዚህ እቺን x ስኩዌር የምትለዋን እቺኛዋን እንደዚህ አይነት ነገር ሲጻፍ አንድ ቁጥር እዚህ ጋር x ናት በራሷ እንደተባዛች ነው የሚነግረን ይሄ ሐሳብ። ስለዚህ 5 ሲባዛ በx ሲባዛ በx ሲባዛ በy ሊባል ይችላል። ስለዚህ ይሄ 4 ፋክተሮች አሉ ብላችሁ ልታስቡ ትችላላችሁ። ግን ሁሌም ቢሆን እቺ የታዘለች ቁጥር ወይም ኤክስፖነንት ስትኖር እንደ አንድ ይሄኛው እንደ አንድ ፋክተር አድርገን ነው ይሄንን የምናየው። ስለዚህ ይሄ ተርም 3 ፋክተሮች አሉት ማለት ነው። 1 2 3 እቺኛዋ ተርም ስንት ፋክተሮች አሏት? እቺኛዋ ተርም ደግሞ 1 2 3 ፋክተሮች አሏት። እነዚህ እንግዲህ ኤክስፖነንቶች ናቸው። ኤክስፖነንት ማለት በፊት እንዳየነው ኤክስፖነንት ማለት y squared ወይም y to the power of 2 ሲሆን y ሲባዛ በy ማለት ነው። ይሄ z ማለት ይሄ ነው። ይሄ z እንደዚህ ስለምንጽፍ ነው። z ደግሞ እዚች ጋር የታዘለችዋ ኤክስፖነንት 5 ስትሆን z ሲባዛ በz ሲባዛ በz ሲባዛ በz ሲባዛ በz ወይም 5 z ከራሱ ጋር ሲባዛ እንደማለት ነው። ግን እነዚህን አንተነተናቸውም። ስለዚህ ይሄ አንድ ይሄ ተርም 3
ፋክተሮች አሉት። አንድ ሁለት ሶስት እነዚህ ሶስት ፋክተሮች አሉት። እነማን ናቸው ፋክተሮቹ? ቀደም እንዳየነው ፋክተሮቹ x ሲባዛ በy ስኩዌር ሲባዛ በz to the power of 5 ማለት ነው። ከዛ የመጨረሻዋ ተርም እችኛዋ ናት አይደለ? እችኛዋ የመጨረሻዋ ተርም ናት። ግን እችኛዋ ተርም አንድ ቁጥር ናት፣ ኮንስታንት ናት። እቺ አንድ ቁጥር ኮንስታንት ናት፣ ለብቻዋ የተቀመጠች ቁጥር ራሷን የቻለች ተርም ናት። ግን ምንም አይነት ቫሪያብል ወይም ተለዋዋጭ ይሄ ፊደል አጠገባ የለም። ስለዚህ እቺ ኮንስታንት ናት ማለት ነው።